እሱን ላሳየው እና የሬዲዮ ማሰራጫ ኤፍኤም 97.7 ማን ነው የሚሰራው? መንግስት ነው? መንግስት መሰለኝ የሚያሰራ የክልሉ መንግስት? አማራ ክልል የዚህ የማርቆስ ኤፍኤም ነው። ይሄ ደግሞ ደም ባንክ የደም ባንክ ነበር። በክራይ ነበሩ መሰል እስካሁን። አሁን ቦታው ወስዶ እየሰራ ነው። ይቺ ቤት ናት። አንድ ነጥብ ይቺ ቤት ቅድም ጋሽን አላሳየም። ይቺ ቤት እያት ናሹለክና አረንጓዴ በባ በዚህ ቆይ በኋላ አሳያለሁ። አንድ ነጥብ ቤት ገለች አንድ ሚሊዮን ማለት ነው። ቅድም ስናወራ ስንት ይሸጣል ይላል ባዶ ቦታ ገና ጅምር ላይ ነው። ጅምር ላይ ነው። አይ ግደል፣ አትግባ አትግባ። ያኛው ነው።